ሰላም ወዴ ዩቲዩብ ሰዎች እንዴት ናችሁልኝ? ደህና ቆያችሁኝ? እኔ ትንሽ ጠፍቻለሁ ጸጉሬንም ለመንከባከብ እና ጸጉሬ ደግሞ አሁን ቅባት ያስፈልገኛልና ቅባት ለመስራት ነው ዛሬ መጣሁት። እንደምታዩት አብሻ አዘጋጅቻለሁ። አብሽን ትንሽ ፈጨት አርጌ ነው ቅባቱን ማዘጋጀው። ከሌሎች ቅባቶች ጋር ደባልቄ ነው ይሄን ቅባት ማዘጋጀው። ወደ በኋላ ማሳያችሁ ይሆናል። በመጀመሪያ ግን እዚህ ጋር ያዘጋጀሁትን ግማሹን ወደ መፍጫ ቦትል ያስቀባለሁ ማለት ነው። ያው እንግዲህ የአብሽ ብዙ የተለመደ አይደለም እንዳየሁት ከሆነ አብሽ ለጸጉር ያለውን ጥቅም አብሽ ለቅባት ያብሽ ቅባት ለጸጉር ያለውን ጥቅም ማስክ እና ሌላም የአብሽ ውሃ የሚባል አለ እንደሱ ያለውን ጥቅም አይ ቲንክ ብዙ ሰው የሚያውቀው አይመስለኝም በዚህ ሰዓት ወደፊት ይወጣል ብዬ እገምታለሁ። እንግዲህ ካየሁት እና ሰርች ካረኩት ማለት ነው ብዙ ሰው ይሄን ነገር እየተጠቀመ እንዳልሆነ አውቃለሁ። እና ግን ለጸጉራችን በጣም ብዙ ጥቅም አለው ልክ እንደ ኦሊቭ ኦይል እንደ ሌሎቹ ቅባቶችም እንደምንጠቀማቸው ለጸጉራችን በጣም ብዙ ጥቅም አለው። ከሱም በኋላ ጸጉራችን እንዳይረግፍ ያረጋዋል ጠንካራ እንዲሆን ስካልፓችን ጤነኛ እንዲሆን ፎሮፎር ወይ ደግሞ ሌላም ከይስት ጋር የተያዙ እንደዚህ አይነት በሽታዎች ካሉ የቆዳ በሽታዎች ማለት ነው እሱን ይከላከልልናልና አብሽ በጣም በጣም ቆንጆ ለጸጉራችን ጠቃሚ የሆነ ነገር ነው። አሁን እዚህ ጋር ያዘጋጀሁት ጠርሙስ አለ እሱ ውስጥ አብሽን አስገባና ከዛ በኋላ እንግዲህ የምጠቀማቸውን ኦይሎች ደግሞ እንዳለ አስገባለሁ። እኔ እዚህ ጋር ማዘጋጀው እኔ ጋር ባሉ በቤት ውስጥ ባገኘኋቸው ቅባቶች ነው። እናንተም እንደሱ አርጋችሁ በተመቻቹ ለጸጉራችሁ የሚመቻችሁ ቅባት ካለ መጠቀም ትችላላችሁ ማለት ነው። በጣም በቀላሉ ማዘጋጀት የምንችለው የጸጉር ቅባት ነው እና አሁን እዚህ ጋር ያመጣሁት እኔ ኦሊቭ ኦይል ነው። ኦሊቭ ኦይልን እቃው ትልቅ ስለሆነ ቀንሼ ነው ማስቀምጣው እና መጀመሪያ ከሁሉም ቅባቶች ላይ አራት አራት የሾርባ ማንኪያ የሚያክል ቅባት ነው ማስገባው ማለት ነው እና እዚህ ጋር ኦሊቭ ኦይልን አስገባለው። እንግዲህ የኦሊቭ ኦይል ጥቅሞች ጸጉራችንን ኦሊቭ ኦይል ለጸጉራችን በጣም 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 ጠቃሚ የሆነ ነገር ነው። ኤኒ ታይም ልንታጠብ በፊት እንደ ሆት ኦይል ትሪትመንት ወይ ተጣጠብን በኋላ ስታይል ስናረግ በሁሉም ሰዓት ልንጠቀመው የምንችለው ቅባት ነው ማለት ነው እና ዳሜጅ እንዳይሆን ያደርግልናል። ቆዳችን ጤነኛ እንዲሆን ኮንዲሽን ያደርግልናል። ጸጉራችን እንዲረዝም ሁሉም ነገር እየተስማማ ነው ማለት ነው ኦሊቭ ኦይል እና እዚህ ጋር ደግሞ አልመንድ ስዊት ኦይል አለኝ ከሱም ላይ አራት ማንኪያ አስገባለሁ። አልመንድ ኦይል ደግሞ ጸጉራቸው በተለየ መልኩ ደረቅ ላለ ሰዎች በጣም ጠቃሚ ነው። ጸጉር ያለሰልሳል፣ በጣም የተጎዳ ጸጉር ይመልሳል። እንደ ሌሎቹ ደግሞ ለቆዳችን ለስካልፓችን ያለው ጥቅም ብዙ ነው። እዚጋም ደግሞ አቮካዶ ኦይል አራት ማንኪያ አስገብቻለሁ ማለት ነው። እሱም እንዳይሰባበር ጸጉራችን እንዲያድግ ዲታንግል ያደርግልናል ላይክ እንዲፍታታ ያደርግልናል እና ፎሮፎር ለፎሮፎር ጸጉራችን እንዲጠነክር ሞይስቸራይዝ ያደርግልናል ማለት ነው። አሁን የሚያስፈልጉኝን እንዳለ ቅባቶች አስገብቻለሁ። በማንኪያ አርጌ በደንብ አዳርሰዋለሁ አብሹና ቅባቱ እንዲደባለቅ። ከዛ እንግዲህ ማረገው በደንብ አርጌ ዝግት አርጌ ለሁለት ቀን ጨለም ያለ ቦታ ላይ ብርሃን የማያገኘው ቦታ ላይ እዩት። እንግዲህ ደብልቅ ብሏል። በጣም እንዲፈጭ አልፈለኩም፣ ድግግ እንዲል አልፈለኩም። ያው ሸርከት ያደረኩት ከስር ያለው በጣም ተፈጭቷል፣ ያልተፈጨም አለ፣ ግን በቂ ነው። ይሄንን እንግዲህ ዘግቼ በጨርቅ ሸፍኜ ለ48 ሰዓት ወይ ደግሞ ለሁለት ቀን ጨለማ የሆነ ቦታ ላይ አስቀምጠዋለሁ ማለት ነው። ከዛ በኋላ እንግዲህ ከሁለት ቀን በኋላ ተመልሼ እመጣለሁ።
ቅባቴን ብራን ማገኝበት ቦታ እንደዚህ መጨልቀ ሸፍና አድርጌ 48 በኋላ ትክክለኛ 48 በኋላ ነው አሁን እየፈተውት ያለሁት። እንግዲህ ምን እንደሚመስል አብረና ያለን እንደምታዩት ቅባቱ ለብቻው ተነጥሎ እንትን ብሏል። መጀመሪያ ለድፍርስ ያለ ነበር ሳስቀምጣው። እንግዲህ ይሄንን ይመስላል ያብሽ ቅባቴ። በጣም ደስ ብሎኛል እንደፈለኩት ሆኖ ስለወጣልኝ። ስታዩት ደግሞ ከለሩ ትንሽ ተቀይሯል። ያብሹን እንደያዘ እንደምታዩት የቅባቱ ከለር ተቀይሯል ማለት ነው። እና ይሄንን ቅባት እንግዲህ ለጸጉሬ በብዛት በዛርጌ የኔ ጸጉር በጣም ቅባት ይወዳል፣ ግን ይሄንን በተለየ መልኩ ለቆዳ ወይ ለስካልፕ ለየት አድርጌ ለመጠቀም ነው ማለት ነው የሰራሁት። ከዚህም በኋላ በዛርጌ ደግሞ ሌላም ጊዜ እሰራለሁ፣ ግን ለአሁን ይሄንን ይመስላል ለእናንተም ለማሳየት። እንግዲህ ይሄ የተረፈውን አልደፋውም፣ በሚቀጥለው ማስኬ ላይ አስቀባዋለሁ ማለት ነው። በጣም ብዙ ቅባቶች ይዟል። ይሄ ራሱ በጣም ምርጥ ማስክ ነው የሚወጣው። ስለዚህ ይሄንን አስቀምጬ በሚቀጥለው ፍሪጅ ውስጥ ከደኛ አስቀምጬ በሚቀጥለው በመታጠብ ሰዓት እጠቀመዋለሁ ማለት ነው። እንግዲህ ቅባቴ ይሄንን ይመስላል። በጣም ደስ ብሎኛል። ሽታውም ትንሽ አብሽ ይላል፣ ግን አብሹን እንደያዘ የምናውቀውም በሱ ነው። በጣም ደስ ብሎኛል። እንግዲህ ተጠቀሙት እንደዚህ ሰርታችሁ። ለቆዳ ደግሞ በጣም ያው ቆዳችንን ማሳጅ ስናደርግ ደግሞ ጸጉራችንን በዛውም ያድጋል፣ ብለድ ሰርኩሌሽን ስለሚካሄድ ማለት ነው። አብራችሁን ቆይታችሁ ስለተመለከታችሁኝ አመሰግናለሁ። ኮመንት፣ ላይክ፣ ሼር ማድረጋችሁን አትርሱ። በሌላ ቪዲዮ ተመልሼ እስከመጣ ድረስ በጣም አመሰግናለሁ። ቴንክ ዩ ፎር ዋቺንግ።